የበልግ ወቅት ሲመጣ የአርሶ አደሩ የመጀመሪያ ጥያቄ ከግብርና ግብዓት ውስጥ ቀዳሚ የሆነውን የአፈር ማዳበሪያ በወቅቱ ማግኘት ነው። እንደ አርሶ አደር ነጋሽ ጸጋዬ ያሉ የኢትዮጵያ አርሶ አደሮች አሁን ላይ የልፋታቸው ፍሬ ምክንያት የሆነውን የአፈር ማዳበሪያ ግብዓት መጠበቅ ጀምረዋል። አሁን በዚህ ሰዓት ይመጣ ነበረ፣ ማዳበሪያ ይገባ ነበር። ገብቶ መጋዘን ይቀመጣል። ያው ገበሬውን አሳቢ ተደርጎ አትክልትም ለምንሰራው ሰዎች ይሰጠናል። አሁን ግን ገና አልገባም፣ የለም እንዴት እንደሆነ የለም። ይህንን የሚሊዮን አርሶ አደሮች ጥያቄ ለመመለስ የኢትዮጵያ ግብርና ስራዎች ኮርፖሬሽን ጋር ምን ላይ ደርሷል ሲል ፋና ቴሌቪዥን ቆይታ አድርጓል። ሀገሪቱ የሚያስፈልጋትን የአፈር ማዳበሪያ ፍላጎት የግብርና ሚኒስቴር አጥንቶ ለኮርፖሬሽኑ ባቀረበው መሰረት ለዘንድሮ የምርት ዘመን የሚውል ከ12.8 ሚሊዮን ኩንታል በላይ የአፈር ማዳበሪያ ግዢ ተፈጽሞ ወደ ሀገር ውስጥ እየተጓጓዘ መሆኑን የኮርፖሬሽኑ ኮሚኒኬሽን ኃላፊ ነግረውናል። ከ12.8 ሚሊዮን ኩንታል በላይ ማዳበሪያ ግዢ ለመፈጸም ኮርፖሬሽኑ ዓለም አቀፍ ጨረታ ወጥቶ አሁን የግዢ ሂደቱ ተጠናቆ አፈር ማዳበሪያዎቹ እየገቡ ይገኛሉ። እንግዲህ የአፈር ማዳበሪያ ስንል የተለያዩ አይነት ናቸው። ኤንፒኤስ ፋሚሊ ራሱን ይቻላል፣ ናይትሮጅን፣ ፎስፈረስ እና ሰልፈር ማለት የእነዚህ ውህድ ነው። እንደገናም ደግሞ ዩሪያ አለ። መንግስት የአፈር ማዳበሪያ ግዥን በወቅቱ ለማከናወን ብዙ ፈተናዎችን እንዳስተናገደ ያነሱት ኃላፊው ያጋጠሙ ፈተናዎችን በማለፍ ግን ግዢው ተከናውኖ አሁን ላይ ከወደብ ወደ ሀገር ውስጥ የማስገባት ስራ እየተከናወነ እንደሆነም ነግረውናል። የአፈር ማዳበሪያ መግባት የጀመረው ከጥር ወር ጀምሮ ነው። ጅቡቲ ወደብ ላይ የደረሰው ከጥር ወር ጀምሮ እስከ ዛሬ እስከ መጋቢት 21 ዛሬ ድረስ ያለውን ስንመለከት በጅቡቲ ወደብ 3,724,030 ኩንታል ማዳበሪያ ጅቡቲ ወደብ ደርሷል። ከዚህ ማዳበሪያ ውስጥ ኦልሞስት 3 ሚሊዮን የሚጠጋው ማዳበሪያ ወደ ሀገር ውስጥ ተጓጉዟል። የአርሶ አደሩን ፍላጎት በወቅቱ ለማሟላት ከፍተኛ ትኩረት ተሰጥቶ ከከባድ ተሽከርካሪ እስከ ባቡር ድረስ ለትራንስፖርት አገልግሎት እየተጠቀምን በቀን በአማካይ ከ70,000 ኩንታል በላይ ወደ ሀገር ውስጥ እያስገባን ነው ሲሉም አቶ ጋሻው አንስተዋል። ከከባድ ተሽከርካሪዎች በተጨማሪ ባቡርን የባቡር የእቃ መጫኛ ባቡር ፍርጎችን የመጠቀም ሁኔታ አለ። ስለዚህ ይህን እየተጠቀምን በቀን በአማካኝ ከጅቡቲ ወደብ ወደ ሀገር ውስጥ ከ70,000 ኩንታል በላይ ማዳበሪያ የማጓጓዝ ስራ እየተሰራ ነው። አልፎ አልፎም እንደውም 82,000 ኩንታል ማዳበሪያም የተጓጓዘበት ወቅት አለ። አሁን በአማካኝ ከ70,000 ኩንታል በላይ የማጓጓዝ ሁኔታዎች አሉ። ሌላው የአርሶ አደሩ ጥያቄ ግን አሁን ላይ እየገዛን ያለበት ዋጋ ከዚህ በፊት ከነበረው በብዙ የጨመረ ነው የሚለው ነው። እኛ ስንዴውን ስንዘራ ማለት ነው በመቶ በ800 ተወር ነበር እየተሸጠልኝ ነበረ። አሁን ግን ያ ማዳበሪያ ነው የገባው፣ አዲስ አይደለም የገባው፣ በፊት የገባ ነው። 6,000 ብር ይሸጣል። አሁን ግን እሱም በስንት በዘመድ በድብቅ ነው የምታገኙ እንጂ አታገኙም በፍለት። የግብርና ግብዓት ግዢዎችን የሚፈጽመው የኢትዮጵያ ግብርና ስራዎች ኮርፖሬሽን ግን በዓለም ላይ ያጋጠመው የአፈር ማዳበሪያ ዋጋ ከእጥፍም ያለፈ መሆን ለዚህ ምክንያት እንደሆነ ያነሳል። ሁለት አስመጪዎች ጋር ውል ተፈራርመን ማዳበሪያው ያው ቅድም እንደገለጽኩት እየገባ ነው። ስለዚህ በሀገር ውስጥ የሚያጋጥም የማዳበሪያ እጥረት የለም። አሁንም እጥረት የለም፣ ወደፊትም እጥረት አያጋጥመንም። የዋጋው መጨመር ግን የዓለም ገበያ ላይ እንዲሁ የማዳበሪያ ዋጋ በእጅግ በከፍተኛ ሁኔታ በመጨመሩ ነው።